በነፓል በግብጽ በሩሲያ በኢየሩሳሌም ና በግሪክ ክርስቲያኖች በተለያዩ መንፈሳዊ ዝግጅቶች ተከብሯል ከሬውተርስ ና ያገኘ ያገኘነው መረጃ ደምስ መኩር ያቀርበዋል የግብጽ ኮፕቲክ ክርስቲያኖች የኢየሱስ ክርስቶስን የልደት በዓል ካይሮ በሚገኘው ቅዱስ ማርቆስ ካቴድራል አከብረውታል። በበዓሉ የግብጽ ኮፕቲክ ቤተ ክርስቲያን ጳጳስ ቴዎድሮስ ሁለተኛ ተገኝተው የለቱን የጸሎት ስነ ስርዓት መርተዋል ፕሬዝደንት አብዱል ፈታል ሲሲም በባሉ ታድመው ለግብጽ ኮፕቲክ ክርስቲያኖች የእንኳን አደረሳችሁ መልእክት አስተላልፈዋል በግብጽ በተከበረው የኢየሱስ ክርስቶስ የልደት በዓል ላይ የሙስሊሞች የሃይማኖት አባት ሼክ ማዛሂር ሻይን ተገኝተዋል የእርሳቸው መገኘትም በሀገሪቱ ባሉ ሙስሊሞችና ክርስቲያኖች መካከል ያለውን ትብብር የሚያጠናክር ነው በተመሳሳይ መልኩ የኢየሱስ ክርስቶስ የልደት በዓል በቤተልሔም ተከብረዋል በባሉ የተገኙት በኢየሩሳሌም የግሪክ ኦርቶዶክስ ቤተ ክርስቲያን ፓትርያሪክ ቴዎፍሎስ ሦስተኛም ለምዕመናን ቡራኪ አድርገዋል። ቁጥራቸው 350 ሺህ የሚገመት የሩሲያ ኦርቶዶክስ ክርስቲያኖችም የኢየሱስ ክርስቶስን የልደት በዓል ዋዜማን በትላንትና ሁለት በሞስኮ አክብረውታል ባሉ የተከበረው በመድኗ በሚገኘው የክራይስት ሴቬር ካቴድራል ሲሆን በለቱም የነበረውን የጸሎት ስነ ስርዓት ፓትሪያርክ ኪረል መርተውታል የሩሲያ ፕሬዝደንት ቫልዲሚር ፑቲን ደግሞ ከሀገሪቱ መድና ሞስኮ 200 ኪሎ ሜትር ርቀት ላይ በምትገኘው ቱርጂኖቮ ተገኝተው ባሉን አክብረዋል ሩሲያውያን ክርስቲያኖች በጦርነት ለተጎሳቆለችው ዩክሬን ሰላምን በመሻት እለቱን በጸሎት አሳልፈውታልም ተብሏል